ሰላም ጋይስ እንዴናችሁ እንኳን ወደ ቻናላችን በድጋሚ መጣችሁ ብለናል። በዚህ ቪዲዮ ለአራተኛው ዴሞ ትሬዲንግ ቻሌንጅ እንዴት መወዳደር እንደምትችሉና አንዳንድ ነገሮችን ዲስከስ እናደርግ ይሆናል ማለት ነው። የሶስተኛውን ዴሞ ትሬዲንግ ቻሌንጅ ከተሳተፋችሁ ይሄኛውም ሞር ሲሚላር ነው የሚሆነው የበለጠ ፕራክቲስ እንድታረጉበት ነው ይሄንንም የደገምኩላችሁ ማለት ነው። ለኛ ቻሌንጆች ግን የመጀመሪያ ከሆናችሁ እንደዚህ በየተወሰነ ጊዜው ዴሞ ቻሌንጅ እናዘጋጃለን። ለነዚህ ለሚዘጋጁት ቻሌንጆች እንዴት አካውንታችሁን ሴትአፕ ማድረግ እንደምትችሉ ሬዲ ማድረግ እንደምትችሉ በዚህ ቪዲዮ አሳያችኋለሁ ማለት ነው። በመጀመሪያ ወደ ቴሌግራም ቻናላችን ትገባላችሁ። እዛ ላይ ፒንድ የሆነውን ፖስት መጀመሪያ ታያላችሁ ማለት ነው። ስለዚህ how to be eligible የሚል ሼር የተደረገ ፖስት አለ ማለት ነው። አካውንት ከሌላችሁ ኦሬዲ እዛ ጋር ኦፕን አካውንት ብላችሁ አካውንት ክሬት ማድረግ ይኖርባችኋል ማለት ነው። ከዚህ በፊት የኤክሰነስ አካውንት ካላችሁና ያንን አካውንት ያወጣችሁት ደግሞ በእኛ ሶሻል ሚዲያ ላይ ሼር በተደረገ ሊንክ ከሆነ ኦሬዲ እኛ ለምናዘጋጃቸው ቻሌንጆች ጊቫዌዎች የመሳሰሉ ነገሮች ለመሳተፍ ኤሊጂብል ትሆናላችሁ ማለት ነው። እንደዛ ከሆነ ችግር የለውም። ካልሆነ ግን እንግዲህ ከይቅርታ ጋር ይሄንንም ማኔጅ ለማድረግ እንዲቀለን በዚህ መልኩ ነው ያደረግነው ማለት ነው። አካውንት ከሌላችሁ ግን እዚች ጋር ኦፕን አካውንት የምትለዋለች እሷን ክሊክ እናደርጋለን። አሁን VPN አብርተን ከሆነ ክሊክ ያደረግነው ወደ ኢንስቲትዩሽኑ ፔጁ ነው የሚያመጣን። ይሄ ስፔሻሊ የዩሮፒያን VPN የምትጠቀሙ ከሆነ ወደዚህ ፕላትፎርም ነው ሪዳይሬክት የሚያደርጋችሁ ማለት ነው። መጀመሪያ VPNናችንን ማጥፋት ይኖርብናል ማለት ነው። ካጠፋን በኋላ ኦፕን አካውንት እንለዋለን። ዴን ወደ ሪቴል ፕላትፎርማቸው ይወስደናል ማለት ነው። እዚህ ጋር መተን ቀጥታ ኦፕን አካውንት እንለዋለን። እዚህ ጋር ሬጂስተር እናደርጋለን ማለት ነው። ስለዚህ እዚሁ አብሬ ፕሮሰሱን በዛው ላሳያችሁ። ስለዚህ ካንትሪ ላይ ያው ያላችሁበትን ካንትሪ እዛች ክሊክ ከተደረገች በኋላ ኮንቲኒው እንለዋለን ማለት ነው። አሁን ቻሌንጁ ኦፍ ኮርስ በዴሞ አካውንት ነው የተዘጋጀው። ነገር ግን ማኔጅ አድርገን ቬሪፋይ ለማድረግ እንዲቀልን ሪል አካውንት እንለዋለን ማለት ነው። ወደዚህ ያመጣናል ማለት ነው። ወደ ማይ አካውንትስ እንለዋለን። ስለዚህ ዳሽቦርዳችን ጋር ይመጣልናል ማለት ነው። ከላይ የምታዩት ኖቲፊኬሽን አለች። ስለዚህ ኮምፕሊት ቬሪፊኬሽን የምትል ትኖራለች ማለት ነው። እሱን ክሊክ እናደርጋለን። እነዚህን ሶስት ነገሮች ቬሪፋይ ማድረግ ይኖርብናል ማለት ነው። አሁን እነዚህን ሶስቱንም ቬሪፋይ ማድረግ ይኖርብናል ቻሌንጁ ላይ ለመሳተፍ ማለት ነው። የመጀመሪያ ኢሜይላችንን እዚህ ጋር ሴንድ ሚ ኮድ ብለን ቬሪፋይ እናደርጋለን። ዴን ስልካችንን ቬሪፋይ እናደርጋለን። ዴን ፐርሰናል ኢንፎርሜሽንን ቬሪፋይ ማድረግ ይኖርብናል። አሁን ፐርሰናል ኢንፎርሜሽን ላይ ሁለት አይነት ዶክመንቶች ነው የሚጠይቁን። አንደኛው ፕሩፍ ኦፍ አይደንቲቲ፣ አንደኛው ደግሞ ፕሩፍ ኦፍ ሬዚደንስ የሚባል። ፕሩፍ ኦፍ አይደንቲቲውን በቀበሌ መታወቂያ፣ በድራይቨር ላይሰንስ ወይም ደግሞ በፓስፖርት ቬሪፋይ ማድረግ ትችላላችሁ። ፕሩፍ ኦፍ ሬዚደንሱ ደግሞ በቀበሌ መታወቂያ ወይም ደግሞ በድራይቨር ላይሰንስ ቬሪፋይ ማድረግ ትችላላችሁ። ሁለቱ ካልሰራላችሁ ሜቢ አንዳንዶቻችሁ በአማርኛ ብቻ የተጻፈ ዶክመንት ከሆነ ላይቀበሉ ስለሚችሉ የንግድ ባንክ ስቴትመንት ጠይቃችሁ በዛ ቬሪፋይ ማድረግ ትችላላችሁ ማለት ነው። እሱ በጣም ቀላልና ቶሎ ቬሪፋይ የሚደረግላችሁ በዛ ነው ማለት ነው። ሞር እንዴት ቬሪፋይ ማድረግ እንደምትችሉ የመሳሰሉ ነገሮች እቺን ቪዲዮ ቼክ ማድረግ ትችላላችሁ። እያንዳንዱን ስቴፕ ባይ ስቴፕ ይወስዳችኋል። ናው ቬሪፋይ አድርገን ከጨረስን በኋላ አካውንታችን ደግሞ ሴትአፕ ማድረግ ይኖርብናል ለውድድሩ ማለት ነው። እንዳልኳችሁ ይሄኛውም ቻሌንጅ በዴሞ አካውንት ነው የተዘጋጀው። አሁን ዴሞ ብለን ክሊክ ስናደርግ ወደዚህ ነው የሚወስደን ማለት ነው። እዚህ ጋር ኦሬዲ $10,000 ዴሞ አካውንት ክሬት ያደረገው አለ። እሱን አሁን አንፈልገው። ስለዚህ ቺን ክሊክ እናደርግና አርካይቭ አካውንት እንለዋለን ማለት ነው። አዲስ አካውንት እንከፍታለን። ስለዚህ ኦፕን ኒው አካውንት የምትለዋን ክሊክ እናደርጋለን። then try demo የምትለዋን ክሊክ እናደርጋለን። አሁን እነዚህን በዚህ መልኩ ነው ሴትአፕ የምታደርጉት ማለት ነው። ስለዚህ ዴሞ ነው MT5 ላይ ነው። እቺ ሌቨሬጅዋ ማክሲመም ሌቨሬጅ መጠቀም የምትችሉት 1 to 200 የምትለዋን ነው ማለት ነው። አሁን የትሬዲንግ ህጎቹን እዛው ቴሌግራም ላይ ፖስት አደርግላችኋለሁ ውድድሩ ከመጀመሩ በፊት። አንደኛው ግን ማክሲመም ሌቨሬጃችሁ 200 ነው። ስለዚህ 1 to 200 ብላችሁ ሴት ማድረግ ይኖርባችኋል። ከዛ ስታርቲንግ ባላንሳችሁ ከዚህ በፊት ያው 200 ነበር ያደረግነው። ይሄኛው ቻሌንጅ ደግሞ በ50 ነው የምንጀምረው ማለት ነው። ስለዚህ እዚህ ጋር አካውንት ኒክኔም የፈለጋችሁትን መስጠት ትችላላችሁ። ዜን ፓስወርድ እናስገባለን ማለት ነው። አዲስ ፓስወርድ ነው። አሁን ይሄ መጀመሪያ ሬጂስተር ስታደርጉ የተጠቀማችሁት ፓስወርድ መሆን የለበትም። ለዚህ ዴሞ አካውንት ብቻ የምትጠቀሙት ፓስወርድ ነው የምታስገቡት ማለት ነው። መጨረሻ ላይ ገብተን ትሬዳችሁን ሪቪው የምናደርገው በዛ ነው። አሁን ይሄ የዴሞ አካውንት ከሪል አካውንታችሁ ጋር አይገናኝም። ኦኬ ፓስወርዱ። ስለዚህ ለዚህ አካውንት ብቻ የሚውል ፓስወርድ ታስቀምጣላችሁ ማለት ነው። ዜን በዚህ መሰረት ፓስወርዱን ካስገባችሁ በኋላ ክሬት አካውንት ትሉታላችሁ። then your account is being prepared እያለን ነው። then ይሄው ጨረሰ ማለት ነው። successfully created። ስለዚህ አሁን $50 ያለው የዴሞ አካውንት ክሬት አድርገን ጨረስን ማለት ነው። አሁን እዚህ ጋር እንድትይዙ የምንፈልገው ነገር ምንድነው? እዚች ጋር ያለችዋ ቁጥር
እቺ አካውንት አይዲያችሁ ናት ሶ መጨረሻ ላይ እንዳልኳችሁ ትሬዳችሁ ሪቪው የሚደረገው እቺ አካውንት አይዲያችሁና ለዚህ ዴሞ አካውንት ያወጣችሁትን ፓስወርድ ትልኩልናላችሁ ማለት ነው ሶ በዛ መልኩ ሪቪው እናደርግላችኋለን እንዳልኳችሁ በድጋሚ ዴሞ አካውንት ላይ ያስቀመጣችሁት ፓስወርድ ከሪል አካውንታችሁ ጋር በምንም አይገናኝም ማለት ነው በተወሰነ ለዚህ ፕላትፎርም አዲስ ከሆናችሁ ኢንትሮዳክሽን ለመስጠት ያክል እዚህ ጋር አሁን ገብታችሁ ኤክስነስ ተርሚናል ብላችሁ መግባት ትችላላችሁ ሶ እዚህ ጋር የትሬዲንግ ተርሚናሉ ነው ይመጣላችሁ ስለዚህ እዚህ ላይ ትሬድ ለማድረግ የምንጠቀምበት ነው ማለት ነው ሶ አሁን ይሄንን ፕሪፈር ማታደርጉ ከሆነ ደግሞ ከMT4 ጋር ኦር MT5 ጋር ኮኔክት አድርጋችሁ በስልካችሁ መጠቀም ትችላላችሁ ሶ አሁን ይሄንን እንዴት እንደምትጠቀሙ እነዚህ ነገሮች ምን ማለት እንደሆነ የመሳሰሉ ነገሮች how to use XNS platform የሚል YouTube ቪዲዮ አለ እሱን ገብታችሁ ሞር ማየት ትችላላችሁ ሶ በዚህ መልኩ አካውንታችሁን ሴት ካደረጋችሁ ዳትስት ጨርሳችኋል ማለት ነው ከናንተ የሚጠበቀው የሚጀምርበትን ቀን መጠባበቅ ይሆናል ማለት ነው